ሰላም ዩቲዩብ እንደተለመደ በላይ ቪዲዮ ተመልሰናል። በዛሬው ቪዲዮ የድሬዳዋ ምግቦች አዲስ አበባ ውስጥ አይደል እነ ምርብራ ሙሸበክ መለዋ ምናምን ነገሮች የድሬዳዋ ምግቦች አሉ። በጣም ነው ወደው እና ያው እኛ ድሬዳዋ ባለሜዳችን ምክንያት ላገኘው አልቻልኩም። አምና ራሱ ድሬዳዋ ስላልሄድኩ አዳማ በነበርኩ ሰዓት አላገኘንም ነበር። አምና 6 ወር ቆይቼ ነበር ካስታወሳችሁና ምንም ልናገኝ አልቻልንም። ለማንኛውም ተሩ ፈታ ብሉ ወደ ቪዲዮ። ቁርስ ቤቱ ደርሰናል እየገባን ነው። ዘኒዳ ቤቱ በጣም ትንሽ ነች ግን በጣም የሚያምረው አይደል? ያምራል ቤቱ በጣም ታምራለች። እንግዲህ እየጠበቅን ነው ምግባችን። እኔ የጾም አዝጃለሁ አይደል? ወ ስፔሻል አይ ስፔሻል ፈጥራ እሱንም የጾም ፈጥራ በማለት ማለት የኔ ደግሞ በእንቁላል። ከዛራም ስንጨርስ ባክላቫና አዛለን ባክላቫና ሙሸበክ ደግሞ ወደ ቤት ይዘን ሄዳለን። በጣም መቆስ መፈልገው በተረፈ ሁሉም ትኩስ ነው አይደል? ፍራሽ ነው ዛሬ ተሰራው። በተረፈ ቤቱ ያምራል ያምራል። ዋጋው ነው በኋላ እና አድራሻው ጋዜቡ አደባባይ ፊለቲ ይኸውልህ። አይ ዛጋ ሜኑዋቸው ላይ እንቁላል ሳንድዊች አለ እንትኑ ላላቸው ፍሬንች ቶስት አለ። ፍርፍር አለ እንዴ? የት አለ? አረ የለም። እነሱ እዚች ጋር የሚሰራ ነገር ነው ያላችሁ። ለማንኛውም ሜኑዋቸው ይሄን ይመስላል። እንግዲህ አሁን ያዘዘው ምንድን ነበር? ፈጤራ ስፔሻል ነው። ፈጤራ በማር ነው ያንተ? እሱ 200 ብር መሰለኝ። እስቲ እንግዲህ ምግባችን እየጠበቅን ነው። አይስ ኮፊ አላችሁ? አይስ ኮፊያችሁን ሞክርላችኋለሁ። በጣም ነው የምወደው አይስ ኮፊ። ያው ችግሩ አይስ ኮፊ ሲጠጣ እየቱት ለቀም ሰው ነው አ የጾም መጥቷል ይላል አብቹ የጾም መጥቷል አ እንዴ ነው እኔ ትኩስ ነው አ ማንኛውም እንግዲህ የጾም ወኔ አንተ በጣም አሪፍ ነው። አሁን ደግሞ የኔ የፍስጉ እየተሰራ ነው። እስቲ ውስጥ ውስጥ ሲሰሩ ያለው ነገር እንግዲህ እናሳያቸዋለን። ያው ካሜራም እንድንቀርጽ እሺ ብለውናል። በጣም ጥሩ ልጆች ናቸው። ሶ ያ ተከታተሉ እንግዲህ ጋይስ። እንቁላሉ እየተሰራ ነው። ግባ እንግዲህ። አሁን አብቹ እንዴት ይመስላል? አሁን የጾም ሞዶ ይመስላል ነው? አዎ እ ና ነፈ የኛው ማለት ምንም የሌለው በጣም አሪፍ ነው። ይጣፍጣል አይደል? አዎ እንግዲህ አረኒ እንድታጠግበኝ ነው እንዴ? አንተ ጠጋብ እንጂ እንዴ ብለ አንተ አይ መስለከ ፈጥራ መስል ቂጣው ብቻ ነው ነው ገለበጠ ንኩሎ አረንዶ ማይቆይም። አይ አምስት ምንድን ነው ያፈሰችበት? አሁን ዘይት ወይ ደግሞ ማር? ዘይት የደግሞ ማር ማር። ፈጢራ የምን ሀገር ምግብ ነው? ድሬዳዋ አላቀል። ድሬዳዋን አረር ላይ ይበላል። ሶ ሞር የሙስሊም ምግብ ነው ማለት ነው? ከአረብ የመጣው? አዎ የአረብ ምግብ አር። ሶ ፈጡራ ይሉታል። ፈጡራ ጣፋጭ ነገር ከዛ የመጣው ቀኛ ሀገር ግን ምንም ጣፋጭ ነገር የለንም። የራሳችን እኛ የለን ማር አ የጎጃም ማር የምን ማር እንደሚባለው እንግዲህ አሁን አቲንክ ቆራርጣ ነው መሰለኝ የምታመጣው። እኛ እዚህ ጋር ቁጭ ብለን ምግባችን እየጠበቅ ነው፣ እኔና ሼፍ ቡቻ። ሼፍ ቡቻ ይሄ ነገር መስራት ይችላል ግን ቤት ውስጥ? አዎ ብዙም ባይሆንም ይችላል። አ እንደነሱ ባላስ መስለው ይችላል አይደል? አ ምኑ ከባድ ይመስላል ከፈጢራ? ምንም ከባድ ና ይጣው ነው ይጣው በስራቸው እየመጣ ነው። ምንስ እንደሆነ ታቀደም ኩኩ ቃሪያው ሽንኩርቱ እና እንቁላላው አብረት ይመጣል ነው ማለት በቃለ ተጫውተው ተሊሳ ረግነ አለመጣ አንተ ምርመራ ታረጋለህ ሙሉ ሰውነትና እዛ ሐኪም ቤት ምን ሐኪም ቤት ነው ያለቀም ሳንድዊች አላችሁ የሚሸጥ እና እዛ ሳንድዊች ቤት እንቁላሉን ከሽንኩርት ከቲማቲም ጋር ይመጡትና ከዛ ሳንድዊች ይሰሩበታል። ከዛ በዳቦ ጾም ሲፈታ ይሰራል ላይ እንበላለን። ለበቃ አይ ታባቱ ካዳማ ሄደን እንቁላል እናመጣለን። አገር እንቁላል እዚህ መቼም ይወደዳል። ካዳማ ማር ነው
አና ማራለ ያ ማር ማር ነው እና እንዴት ነው ታቀል ሶራው ተፋያ እንዴ በለው የመጣና ብቻ ተዘጋጅ የኔ እዚህ ጋር ለብቻ ይሉን መስለኝ አይደል እ ምን አልክ ሽንኩርት እንደዚህ ታርቀው ቂጣው ላይ ማጥቀው እንደዚህ ላይ ተገለብጣው አብቹ እዛ ላይ እንዴ ምግብ ይመጣኩ እንዴ እዚህ ጋር ኡፕስ በለው በለው ቾኮላት ቾኮላት ለሆድ ይሄ ቾኮላት እኮ ነው አዎ አንተ ሸፈነው ችግር የለውም በለው አንተ ብዛት አይወድቅባት እንዴ አንተ ብዙ ነው አንተ ስፔሻል ነው አካላችሁ ወይ ደግሞ ጎበዝ ካሜራማን ጎበዝ ነው አንተ ጎበዝ ነው ጎበዝ ያ ጎበዝ ጎበዝ ካሜራማን ነው ወደን ዝጋ እሺ እናመሰግናለን ጃኒ እንግዲህ ጋይስ ጃኒ የፍስጉ ፈጥራችን መጥቷል ማለት ነው ማጋር ካልተካተለ ተለበዝራ ሰከተላይ ትስረሉ ከዚህ ምን ላይ ነው አከሰ መንጠረሻ ነው ታዲያ አሩን ቾኮላይ ነው ምን አላቀም በጣም ትኩስ ነው ቡቻ ያው አስተያየት ከሰጠው እንግዲህ እኔ አልደብቅም ሁሉ ነገር ነው በጣም አሪፍ ነው ግን እዚህ ጋር እንትን አለብኝ ይሆነ ጎደላ ጎደለብኝ እና ደሞ እንትን እንቁላሉ ቢጫ ዘነሽ ነው አይደል ኦኬ ፈረንጅ አይደል ቢጫፍ ነው ነው እንቁላሉ ቢጫ ነው ራስ ይሰራ እንደዚህ እኔ ሰራታይ ኦ እሺ ምን ነው ካራ ለምን ቢጫ ነው ካራ እንጃ እኛ ጋር አሁን ካፍ ቤት ሲሰራ ይዛ ነው አዎ ወሰረንጅ እንደዚህ እንግዲህ ጋይስ እየበላን ነው እና ጋይስ ልብ ያልኩት ነገር ደግሞ እንቁላሉ ነጭ እንቁላሉ ነው የሚጠቀሙት እኔ ለመልኩት ያው ቢጫ ነው ግን እንደዚህ ነው አሪፍ ነው ቡቻ ምን ላይ ደረሰ ማር አልቋል አስጨምር ማር ለጉንፋን የሚሆን አይደል ምን ልገዛ ነው ሙሸበክ ሰላም ነው አባ ሙሸበክ አንዱ እስጠይ እዚሁ ምን በለው ስንት ነው አዎ አንዱ ማለት ይዘነው እንዴ ስንት ነው 180 እሺ መጣ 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 ቁጭ በል እስቲ በስማ አንተ ሁለቱም ጊዜ መጣ አንዱ አዎ ሙሉ ነው ይሄ ሙሉ ነው አይባለው ስንት እሺ ይሄኛው ቴክ አዌ ነው ነው ሻባ እንትን እንትን አይመስል ስር ካሜራማን ናስቲ ሙሻ በክ ይላችኋል እስቲ እንደው ከዚህ ጀምር እርጥ ነው አሪፍ ነው ወይ እርጥ ምን ትኩስ ነው አዎ አይደል ሰው እዚህ እንትኑ በድብልቅ አድርገው ቆያል ከይ ብዙ ጊዜ ቆጣም ስለሚቆይ ቆይናል የሚደርቀው ያዘ ነው እንዴ አዎ ባራ ሙሉ የሚባለው ጋይስ ሙሸበኩ በጣም ትኩስ ነውና አልደረቀም እኔ ደግሞ ሞዶ ሲደርቅ ነው ከሽ ሲላል እንደዚህ ማለት ነው በጣም አረ እዚህ ደግሞ እንደዚህ ታረጉ ራስ ሌላ እንትን ያመጣል ማሩ ምናምን እና እንትን አረ በቃ የሆነ በማር ጥልቅልቅ ያላረ ድርቅ ያላረ አንድ ሱ ሁለት ደግሞ ስጎርሱት ዳቡ እንደምጎርስ ነገር በቃ የመጨረሻ ያዛብቹ ያ በቃ ይሄ አረ የመጨረሻ ቸርስ ነው አረ በዳን አለም ቀረብ ቸርስ ይላል ኡማስ አልዋዳ ይባላል ኬክ አገስ ለማንኛውም በላን ጠጣን ሂሳብ ና ሂሳብ because it take away okay sentence is about
Okay, so mushabak samana but fatira 370 fasting fatira ante 140 asara kutar ndezi 750 msel ya fant deka wak na msegalal betam arif nebal wedenal አስተያየት አይቀርሰው እንትኑ ማር ቢበዛበት እንትኑ ሙሸበኩ ትንሽ ሆነ ረጠብ ቢል አሪፍ አረ በጣም እና አረ እሺ እሺ በጣም እና አመሰግናለሁ ስለማንኛውም ጨርሰናል የዛሬው ቪዲዮን ይመስል ነበር አብቹ እንዴት ነበር በጣም ታክ ይላል እንዴት ነው ከተማው ይወላችሁ አደባባይ ጎን ነው ምን አደባባይ ነበር እዴ ጋዜቦ አደባባይ አጠገብ ነው ያለነው እዩት ይሄን ይመስላል ከሱ አጠገብ ቤቱ አለ ማለት ነው ያሳያችሁ እስቲ ሳሞኑን አዲስ አበባ ውስጥ ምን እንድንሞክር መፈልጉት ነገር ካለ እኔና ቡቻ የዞር እንሞክራለና አዎ እና ደግሞ ያው ሰብስክራይብ አድርጉ ላይክ አድርጉ በላይክ አድርጉ ሰላም ቆዩልን ቻው